عبا عبا انت مفلقي نبر عندي يفلكو تنصدقنو عندي مبي متلين من دي يفلكو شي بحلم ايس كريم ايتي نبر نا اماري انت كزالين ارا اونت مني قرب كونو اني دمو من ايو مسألة بهلمي اندازي قدر افافلا يك امكو يمسلين يالبرجي انا انتي تنطلتي يه لودك يمسلين يالقن عالودك نفاسو برون يوصل بيسل انتي بيسل تاقل نبقى سالسات برين لنفاس قلالو انا انا ايس كريمز انت اندين اندازي تجمع لكو بهلمهم باونهم ايس كريم ملاس يامران من الالي اما ويجي جيتاي ويجي بهلم ايس كريم ماتشي نبارنا اماري تكزي لين يالش ايس كريم من شكرال لجيتاي عندك زي اسرائيل تشعرسنا لاراتوتن تزنانتن ايس كريم انجز تشيلن ملاس علي أكيد أكيد بك تو أباتها شوي هيد من يالس وسوتن زناب لنا من اللي سال ما يودي تنو مارك لي يودي تنو مارك لقيت أيوة مسي شو يابا لمن يعرف ركش إنه أنت أبوشان من هذا الركو لجوا شون يا إيش أمالك شاشو كونو تاري عند أنت ما كل كلنا بربي أنا أكل كل كتن عنجين بيت فك جالش أقوى ما تشن عندي مهون إلا بتم ده وأنت هولون من غير يكلك كل كاتشو بيت ألو ساس فرام؟ أنتين عندما يتألو شباب من أرجت أنيوش. وي بس يا هوني ياك ما يجي وده درج شالو بلوسي سمعي. أرام. هنوك. أنت هنوك. ده بس يهدي. وي. هني عندما يودين عندما يتألين من نجار. أنت هنوك. بس يهدي ما أنت تلك سوار لين ديك هس أنجا من اللي أجابات. أنت هنوك. أها. أها. بس يودش. عند سوا. لمجزات عون يخلوم رجعانو ماريلاند فرجينيا دي سيلاي يمنو ريالي منك دي بيتوشين مجزات كفرلغو كلوني عمجاج لوتال إتيوبيا ويزيق النت نوروت يا أمريكا فيزا كاللوت ببانك بدر بدي ام في ريالي بيت مجزات ندمي چوليهو كاللو اسكي دولو موتي ريل ستيت Sola si do do re mi fa sola si do ra mo la sa fa fa do re mi fa sola si do ra lo mo kwa sho wa ante no kar fa tenya mende Wow, هني يا ماما هندي جيتي عالا مميني موسيقى يتلمو مرق من دي نوتها بزي ساعت نو دي موسيقى مالا مامد مالي دي بس يهي يجوك كونو من دي نيجوكو باتي يهي يكو تكونو اكو قاسب لا تأيكو هتا دي بقا قاسب يهي تأيكو ياليت نوان عرق ايشي قاسب يهي تأيكو هل منو هنو انتم ماستوه دي من اللي بل من دي نيونكو موسيقى يتلمو مرقونو يا من موسيقى مو ما بلا لا ما ما تفونا غرمان ديالكوت ادلم هاندي ما تفونا غير ادلم كن مندنو لمندنو بالليت ما تشوهاو لا
ስፖርት አስተማሪ ሙዚቀኛ ትሆናለህ ብሎኝ ነው። ምን አገባውና ነው ስፖርት አስተማሪ ሙዚቀኛ ትሆናለህ የሚለው? ከቻለ ስፖርተኛ አረገም እንዴ? አራተኛና አምስተኛ ክፍል ግጥሚያ ላይ ትዘፍናለህ የመግቢያውን ብሎኝ ነው። አረ የመክፈቻውን ምን አገባው እሱ አሁን? እሺ ታዲያ አንተ ኳስ ብትጫወት አይሻልም? አዎ ያልኩት እየጠየቁት አይደል? አንቺን እየደገፉ ነው። እሺ ቀጥይ ቀጥይ። ኳስ አይሻልም ጌታዬ? አይ መስፈን ያወጣኛል። ማን ያለ? አንተ ነው ሙዚቀኛ የምትሆነው? ግድ የለም ለሁሉም ጠዋት እናወራለን። አሁን ተኝ። በስንቱ አንተ ራስ ከነሱ ባስከው ምንድነው? ድምጽህን ቀንስ። ለሊት ነው ያጮ እየነገረ ጠዋት ነው ያው ነው። ይሰማል ይሰማል። ተኝ በሉ ጠዋት እናወራለን። ነይ አንቺ ነይ ውጪ። የኔ ደክሞኝ እየመጣለሁ እዚህ ነገር ያለው። እሺ የኔን እንዳትረብሻት። እሺ የኔ ተኝ በቃ አይረብሽም ከዚህ በኋላ። እሺ ነገር ያለው ሄኖክ። እሺ አንተ ሄኖክ አርፋ አትተኛም እንዴ? እንዴ ቦሪ መስፈን አልችልም እንዴ? ነገ ይሄ የተባለው ስፖርት አስተማሪ ጋር ሄደሽ ታስጠነቅቂዋለሽ። እሺ? ስለምንድን ነው የማስጠነቅቀው? ስለምንድን ነው የማስጠነቅ? ስለ ሄኖክ ነዋ፣ ልጃችንን የሚያበላሸው እንዴ? ስለዚህ ልጅ እኔ ብቻ ነኝ እንዴ የሚያሳስበኝ? ሁለታችንም ተረባርበን እኮ የማሳደግ ኃላፊነት አለብኝ። እኔ እኮ ብቻዬን ማሳደጉ ደከመኝ። ምንድን ነው የሚያስቅሽ? ወይ መስዬ በልተው፣ አሁን ደክሞኛል ተኛበት። እና ነገ ሄደሽ ይሄን ስፖርት አስተማሪ አታስጠነቅቂም? አላስጠነቅቀውም። ተው፣ ልጃችን ላይ አትጫወትበት። አትዩ አልለው። በቃ የልጁ መበላሸት የሚያሳስበው እኔም ብቻ ነው ማለት ነው? ቆይ አንተ ሁሉንም ነገር ከልክለህ ትችላለህ መስዬ? እንዴ ከመቼ ጀምሮ ነው እንደዚህ ወግ አጥባቂ ሆንከው? ልጆች ናቸው፣ ሁሉንም ነገር መሞከር ይፈልጋሉ። ይሞክሩና የሚጠቅማቸው ከሆነ ይጠቅማቸዋል፣ ካልሆነ ይተውታል። ቆይ ይኸውልሽ፣ እንበልና እንበልና ይሄ ልጅ አንድ ቀን ትልቅ ቦታ ደረሰ እንበል። የምን እንበልና ነው? ይደርሳል፣ የኔ ልጅ ይደርሳል እኮ። ምናልባት እኮ ነው እንበልና ያልኩት። ምናልባት ኢፍ እኮ ይደርሳል፣ ድንገት ቢደርስ ማለት እኮ ነው። በስንቱ ይደርሳል ብለህ ታውራ? እሺ ይድረስ። በዚያ አያያዙ ነው የሚደርሰው። እኔና አንቺ ካላገዝ ነው የትም አይደርስም ሂሩቴ። እሺ ደረሰ እንበል፣ እንበል ደረሰ እንበል። ወደፊት እንግዲህ በዚህ ዘመን እያንዳንዱ ነገር የተነፈሽው ነገር ተቀርጾ ነው የሚቀመጠው። አሁን ይሄ ልጅ አንድ ጋዜጠኛ አግኝቶት ወደፊት እስቲ አርቲስት ነው በልጅነት ከሰራቸው ስህተቶች የምትጸጸትበት ነገር ምንድን ነው? ይሄ ሁሉ ባለሙያ እያለ አንተ እንዲህ የምታስቸግረን ምናምን ቢባል ቢባል እናቴ ነች እዚህ ሁሉ ማፍ ውስጥ ክተቶች የኢትዮጵያን ሕዝብ ይቅርታ ጠይቃሉ ቢል አንቺ ጸጸቱን ትችዋለሽ? ትችዋለሽ ወይ? ለምን አይልም? በስ ያንተ ስታካብድ ነው አይልም። የፈለገውን ይሁን፣ ሁለተኛ ብትሆኝ እኔ የለሁበት። እኔ በፊትም ብያለሁ ማለት አይቀርም። በስንቱ በቃ ችግር የለው። የዛሬዋን ቀን አንቺን ለማስደሰት በቦሌ ጊፍትስ ዶት ኮም እነዚህን ስጦታዎች ልኬልሻለሁ። ሃፒ ቫላንታይንስ ዴይ ቦሌ ጊፍትስ፣ የደስታ ማዕከል። የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ። በተጨማሪም ኢሚግሬሽን ፊዚካል፣ በምግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን፣ ክብደት መቀነስ፣ አይቪ ግሉኮስ እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ። ምንድን ነው? ምን እየሆንክ ነው? ደህና ነህ?
ደና ምንድን ነው የምትወራጨው? የተራጨከ አይደለም የዘፈንኩኝ በሆዴ ስለሆነ ያልሰማኝ። ሄሊ እሱን ነገር ተው አላልኩም? ለምን? ዘፋኝ መሆን አትችልም ሄሊ። ለምን አባ? ለዘፋኝነት የሚሆን ድምጽ የለም። እና ባይኖረኝ ምን ችግር አለ? ምንም ችግር የለም እኮ። ና ና ና ና ና ና ና ና ቁጭ ቁጭ። ከኔና ከእናትህ ማንን ነው የምትወደው? ከኔና ከእናትህ ይበልጥ የምትወደው ማንን ነው? ሁለታችሁ ነው። የብልጥ መልስ መልሰ ሞታል። በአንተ ቤት ምረጥ። ከኔና ከእሷ ምረጥ። ማንን ነው ይበልጥ የምትወደው? ሁለታችሁ ነው። የግድ ምረጥ ብትባልስ? ማን ያስገድደኛል? ቆይ ለምሳሌ ሌባ መጥቶ ከእናትና ከአባት ምረጥ ቢልህ ማንን ትመርጣለህ? አንተን። እውነት ነው? ለምን? የምትፈልገውን ነገር ታደርግልናለህ። የምትፈልጉትን ሳይሆን የሚያስፈልጋችሁን። አዎ የሚያስፈልገን ነገር ታደርግልናለህ። እሺ ሌላስ? ትንከባከበናለህ። እሺ ድፍን አለች መልሷ። አብራራት። ትምህርታችንን ትከታተናለህ። ትምህርት ቤት ስትጠራ ትሄድልናለህ። እኔ ሄዳለሁ እንዴ? እናታችሁ አይደለች እንዴ የምትሄድላችሁ? አንተ እኮ ስለማይመች ነው እንጂ ትሄድልናለህ እኮ። ሌላስ? አረ አባ ሰዓት ረፈደ የትምህርት ቤት። እሺ ሂድ ሂድና ዩኒፎርምህን ለባብስ። አብረን ሄድና ያን የስፖርት አስተማሪ ማናገረው ጉዳይ አለ። ማን ነበር ስሙ ያልከኝ? ገረመው። እውነትም የሚገርም ነው ስሙ። በል ሂድ ሂድና ለባብስ፣ የኔንም ተዘጋጅ በላት። እማዬ ወይም ሌ ቢያደርሱን አይሻልም? ዛሬ የሚዋደዱ አባትና ልጅ ተያይዘው ትምህርት ቤት ሲሄዱ ማየት ፈልጋለሁ። ሂድ። ወንድም ወንድም። መምህር ገረመው። እንዴ አንተን አይደል እንዴ የምፈልገው እዚህ ቆሜ የምጠብቅ? የሄኖክ አባት ነኝ። በስንቱ እባላለሁ። እሺ እንዴት? እሺ በስንቱ እባላለሁ አልኩ። የሄኖክ ሄኖክ በስንቱ አባቱ ነኝ። ሄኖክ ሄኖክ እዚህ የሚማር ሄኖክ? አዎ። ስንተኛ ክፍል ነው? አራተኛ ክፍል። ሄኖክ በቀለ ነው አይደለ? አይደለ። የምን በቀለ? በስንቱ አልኩ እኮ። ሄኖክ በስንቱ አራተኛ ቢ ጸጉረ ልጫ ቀይ ደስ ደስ ያለው ልጅ ሄኖን። እንዴት ሄኖክ ነገር እኮ እሺም ታዘዝ። አይ አይደለም፣ እዚህ እግር ኳስ ጨዋታ አለ መሰለኝ። አስገባው ሊሉኝ እንዳይሆን። እሱን አስገብቼ በፍጹም ቡድኑ እንዲሸነፍ አላደርግም። አረ አይደለም፣ የሆነ ፕሮግራም አለ። አንተ ዝፈን ብለው ነው እንጂ። ዝፈን አልኩት እንዴ? የሆነ ዝግጅት አለ መሰለኝ። የስፖርት አስተማሪ ትዘፍናለህ ብሎኛል ብሎ ሌሊቱ ሙሉ ሲለማመድ ሲያስቸግረን ነው የሚያድረው። አይ ያው ውድድር ቀን እኮ ያው ኳስ ምናምን ስለማይሆንለት ያው ከተማሪዎች ጋር አብሮ እንዲዘምር ነው። እንደዛ ነው ያልኩት እንጂ ብቻውን ዝፈን አላልኩትም። አረ አላልኩትም። ለብቻ ትዘፍናለህ አላልከውም? አረ ይሄ ነው ቤተኛው ድምጽ ነው የሚዘፍነው እኮ። እኔ እኮ ገርሞኝ ነው። በቃ እኔ ልሂድ። እኔ ምን ነው አንተ ግን ምንድን ነው ስራ? ያው እኔ ዋና ምናምን ትሞክራለህ እንዴ? አዶ ዶሮ ሀረር ሆኜ ሞክር ነበረ። የሆነ አቋም የዋናተኛ ነው የሚመስለው አይደለ? ሞክር ነበረ። ይሄ በጀርባ ምናምን ቢራቢሮ በጣም እችል ነበረ። አንተ አስተዋይ ሰው ነህ። እንዲህ ነኝ። በል ክላስ አለሽ። መልካም። እሺ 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 ቻው። እሺ ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመኑን የዋጁ አዳዲስ ሐሳቦች ማፍለቁ ልዩና ተመራጭ ነው። አልሚ በርበሬና ልዩ በርበሬ አልሚ ምርቶች የጥራት ልህቀት። ለምን ታንሾካሹካለህ? ይሄኔ ማሚ አሁን እኮ አንሾካሹክሽ። እሺ ሶሪ ይቅርታ፣ የኔ ስህተት ነው።
ድምጽን ከፍ አድርግ እሺ እሺ እንዳዲስን ጀምር ሄኒ ዘፋይ መሆን ነው አይደል የምትፈልገው ስለዚህ በልብ በሙሉነት ድምጽን ከፍ አድርገ በኮንፊደንስ በለው አሁን እንዳዲስን ጀምራለን ደመቀች ደመቀች ብርሃኗን ብርሃኗን ለኛ ማለት ለኛ ማለት አዎ አዎ ይሩቴ እንዶ ልጅሽ አረን እንዴ ምን አለበተተው ለምንድን ነው ምታስጨንቂው ለምን ነው ማርፈው እሱን ተውና ለምንዳችን ቀጥለኝ ብርሃኗን በልስኪ ብርሃኗን እኔ አባቱ ባልደረሰለት በዚህ ድምጹ ነበር ሊዘፍን የነበረው ምን ሆነ አልበስ ይሄ ልጅ አይደል እንዴ አበረታታው እንጂ ሂሩቴ ፕሮግራሙ የለም አስተማሪውን አውርቼው እኮ መምጣቴ ነው የምርህ ነው አው ልጅ ሄኖክ አይዘፍንም እጅህን ከልጅ ድምጽ ላይ አንሳ አይቀርብም ቢሆን በስ እንዴት በልጅ ላይ ይሄን ታደርጋለህ እነዛን ሰዎች እኮ ነው ይሆንከው እነማ እነዚህ አንተ የምትላቸው የናጡት አይ የናጡት ነካ አይደለም አይደለም ባንዳዎች ባንዳዎች ባንዳ እንዴት በልጅ ላይ ባንዳ ትሆናለህ አንተ ያደረከው ደግሞ እኔ ማድረግ የሚያቅተኝ እንዳይመስል ምን ልታረግ ዝም በል ሂሩቴ አይሆንም ዝም በል አሰቡን ይዞ ነው መቀመቅም ይወርደው እኔ ስማኝማ እኔ አስተማሪውን እጄ አናግረዋለሁ እሺ የሙዚቃው ድር ይቀጥላል ቀድም ያስጠናው ሆን በደንብ ያዘው ተይ ሂሩቴ ተይ ይቆጭሻል ሄኖክ ሄኖክ በስንቱ አልኩኮ መምህር ገረመው እዚህ ነገር እኮ ምንም ቢተውኝ አልቻለም አይዘፍንም አልኩኝ አይደል እንዴ በቃ አይዘፍንም ለምንድን ነው ማይዘፍነው ይዘፍናል እናትና አባት ተግባቡ እንጂ ለየመጣሹ ግራ አታገቡን ማስተማር በራሱ ምን ያልከባድ እንደሆነ አልገባችሁም እንኳን እንደዚህ ያለ ነገር ተጨምሮ እንዴ ተው እንጂ ስማይ መምህር ገረመው እኔና አባቱ ተስማምተናል ስለዚህ ሊካሄድ የነበረው ፕሮግራም ይቀጥላል ሰራስኩስ በቃ አለቀ የለም ለምንድን ነው የምትሰርዘው ልጄን ካጓጓችሁ ልጄን ካስለፋችሁ በኋላ ለምንድን ነው የምትሰርዙት እሺ በቃ እንዳርሽ እናረጋለን አመሰግናለሁ እኔ ምንሽ ዋና ምናም ተመክሪ ያለሽ እንዴ እንዴት ነው ዮና አቋምሽ ዮናተኛ ይመስላል ዋና ብትመክሪ ምሳካልሽ ይመስለኛል ኧረ እኔ ሞክሬ አላቀ ሲመሽ ብትመካከሪ ምሳካልሽ ይመስለኛል ነው እውነቴን ነው አስቤ አላቀም ነበር አይሽ እኔ ትውልድ ስቀርጽ ልጆች ላይ ብቻ አላተኩር ነው ወላጆችን መቀረጽ አለባቸው ታቀልሽ ግን አንቺን በጣም እንደምወድሽ እውነቴን ነው እኔ አዎ እውነቴን ነው ካንቺና ካባ አንቺን ነው የምወደው በጣም እሺ እኔ ግን ደግሞ አባቴንም መውደድ አለብሽ እሺ እሱንም እኮ ወደዋለሁ ግን ሌባ ሊገላችሁ ከመጣ መጀመሪያ ማድን አንቺን ዛሬ ደግሞ በጧቱ የምንጉድ ነው የምታወራው ጉድ እኮ አይደለም አባ እኮ ነው ያስመረጠኝ በልሽ አሁን እሱን ተውና ሰዓት ረፍዷል እንውጣ ተነስ ጌታዬ ዛሬ ታኮርኛል ሰደ ወዴ ነው በሁዱ ዛሬ እኮ ነው የእግር ኳስ ግጥሚያው ሄኖክ አልነገረም እንዴ እና ቢኖርስ እሱ አይጫዋትም ብሎኛል እኮ አስተማሪው አትጫዋትም እኮ አንተ ልታስከለክለው የነበረውን እኔ እጅ አስተካክየው ዛሬ በተማሪ ፊት ሄኒያን በሳይ ይዘፍናል አይዘፍንም ይዘፍናል አይዘፍንም እንዴ ይዘፍናል ተብሎ ስሙ ተለጥፋል የመክፈቻ ፕሮግራሙ ላይ እና ዝም ትያለሽ እኔ ምን ላርግ ዘፍናለሁ ካለኝ ምን አገባኝ ገደል ሲገባ ዝም ብለሽ ታያለሽ እንዴ ይሁንሽ ሂሩቴ ያ ገረመው የሚባለውን አስተማሪ ነግሬዋለሁ ልጄን ለኔ ተውልኝ ከልጄ ድምጽ ላይ እጅህን አንሳብ ይዋለሁ ስለዚህ አይዘፍን ደና አስተካከልኩትን መልሰሽ አበላሸሽው ማለት ነው ምንም የተበላሸ ነገር የለውም በስዬ አንተ ያበላሸው ነው እኔ ያስተካከልኩት ስለዚህ ይዘፍናል ዛሬ አይደል ኧረ ተው ይቅርብ እና ሁሉ ዘፍነው ነው ማለት ነው አዎ ሞ ልትል ብቻ እንደው የኔ ሌላ ዘፈን አጥተናል እኔና ሄኒ አይደል? እዚህ ነኝ ጌታ። አንቺም ተዘፍናለሽ? አሁን እኛ ልንሄድ ነው አትሄዱ? አረ እኔ ስንቴ ቢሰራለን ቢ አትሄዱ? አረ ተይ አትሄዱ? ጥሩ ና ሄኒ እኔና አንተ ዘፈናችንን ከጨረስን በኋላ የተለማመድነውን እንዳልከኝ አይስክሪምን ገዛላለሁ ሄኒ እኔ ትምርት ቤት መቀየር ፈልጋለሁ የሄኖክ ፕሮግራም ላይ ምን ተፈጠረ ነው ያልከኝ
ያው ሄኒ የማይችለውን ትችላለ ማይሆንለትን ይሆንልሃል ብዬ ትንሽ ጓደኞቹ ፊት ትምርት ቤት ውስጥ አሳፍሬዋለሁ። በርግጥ ልጆች የሚፈልጉትን ነገር ማሟላት የውላጅ ግዴታ ነው። ግን ደሞ ማይሆነውንም አይሆንም ጥሩ አይደለም ልክ አይደለም ብለህ መከልከል ተገቢ ነው አይመስልህ? ሁሉም ነገር ኮሻ ይባላል።